ተሸላሚ ኪነ ጥበብ ከልጅነቱ ጀምሮ አብሮት ያደገው ፕሮፌሽናል ሙያ ለማምጣት ትልቅ በር የከፈተለት በቀበሌ ኪነት ውስጥ እንደሆነ የሚነገርለት አርቲስት መላኩ አሻግሬ የቅርብ ክትትልና ሙያዊ ድጋፍ ያደርጉለት የነበረው በወይዘሮ ቀለም ወርቅ አንደኛ ደረጃ ትምህርት ቤት ተማሪ እያለ በተማሪዎች ቀርብ የነበረውን ድራማ እያያጎ በኋላም በቀበሌ ኪነት ውስጥ የመሳተፍ እድል ያገኘም በአንድ አጋጣሚ በፈጠረለት እድል በሀገር ፍቅር ቲያትር መድረክ ላይ አብሮ በፕሮፌሽናል ደረጃ መተወን የጀመረ ካለ ፍቅር ቀጥሎ ወደ ራስ ቲያትር ተዛውሮ የሀገራችን አንጋፋና ታላቁ የጥበብ ባለሙያዎች የአዲስ አበባ ዩኒቨርሲቲ ተላለፍ የሙያ ጥበቦች በአፍሪካ የመጀመሪያው ጥናታዊ ቲያትር እንደሆነ የተመሰከረለትን ላጤ ቲያትር ከሌሎች ጋር እያዘጋጀን የጥበብ ሰው ጥላሁን ጉግሳ ልዩ ተሸላሚ የፓርኛ ስፖርት ሚኒስቴር ማዘጋጀው አራተኛው ሽልማት መርሃ ግብር ላይ ልዩ ተሸላሚ አርቲስት ጥላሁን ጉግሳ። አርቲስት ጥላሁን ጉግሳ የሰባተኛ ክፍል ተማሪ እያለ ሶስት ቲያትሮችን አንድ መጽሐፍ የጻፈው አርቲስት ጥላሁን ጉግሳ ከነ አርቲስት አበራ ደስታ ወይም ጆሮ ጋር ተቀናይቶ መስራቱ ቲያትር ቤት ውስጥ ዋና ገጸ ባህሪ ተላብሶ እና ረጅም ቃለ ተውኔትን አጥንቶ ለመስራት ተጽዕኖ የሚያሳድር ነበር። አርቲስት ጥላሁን ጉግሳ በመድረክ ላይ ከሰራባቸው ቲያትሮች መካከል የቆሰለ ስጋ፣ ቀዩ መነጽር፣ ወንጀለኛው ማን ነው፣ አራት ለአንድ፣ የቴዎድሮስ እንባ፣ ሁለት ክፍል ግብዣ፣ የሆቴሉ እመቤት፣ መንጠቆና አሻራ ከብዙ በጥቂቱ የሚጠቀሱ ናቸው። አርቲስት ጥላሁን ጉግሳ እንኳን ደስ አለህ። የመጨረሻው እንግዲህ ለዕለቱ የስፖርትና ባህል ሚኒስቴር ልዩ ተሸላሚ አድርጎ ያስቀመጠው በሰርከስ የሙያ ዘርፍ አርቲስት ሶስና ተዋበ ወቃየ ልዩ ተሸላሚ